ጤና ይስጥልኝ የአዲስ ወጣት ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? ወይ ያላችሁበት ሰላም ጤና መኝላችኋለሁ። ቀደም ሲል በመግቢያችን እንግዲህ የሰማችሁት ሙዚቃ የመሐመድ አወል ሳላህ ሙዚቃ ነው። ማሜ እንግዲህ ዛሬ የቀብር ስነ ስርዓቱ ተፈጽሟል። መሐመድ ወደ መንፈሳዊ ህይወቱ ከመግባቱ በፊት ወደ መዝሙማ ማዜም ከመጀመሩ በፊት እንግዲህ ብዙ ኢትዮጵያውያን የእስልምና እምነት ተከታዮች ያሉን እንደዚሁም በሙስሊሙም ተከታይ ዘንድ የምናቀው በእነዚህ ደስ በሚሉ ጣዕመ ዜማዎች ነው። ከዛ ከሆነ ጊዜ በኋላ እርግፍ አድርጎ ትቶ ሙሉ በሙሉ ወደ መንፈሳዊ ህይወቱ ገብቶ ነበረ። ማሜ እንግዲህ በህመም ቆይቶ ሲረዳ ቆይቶ ነሐሴ 16 2013 ህይወቱ አልፏል። ዛሬ ኮልፌ የሙስሊሞች መቃብር ወዳጅ ዘመዶቹ በተገኙበት የቀብር ስነስርዓቱ ተካሂዷል። ማሜ ያው የደሴ ልጅ ነው፣ በደሴ ነው የተማረው። እንደዚሁም በ1980ዎቹ ወደ ሳውዲ አረቢያ ሄዶ ለሰባት ዓመታት ከኢትዮጵያ ውጭ ቆይቶ ነበረ። ማሜ በራዊ ውትድርና ተቀላቅሎ ሀገሩን እንዳገለገለም በህይወት ታሪኩ ተገልጿል። ማሜ እንግዲህ ከዚች ዓለም በህይወት ተለይቶናል። ለሱ ቤተሰቦች እንደዚሁም ለአድናቂዎቹ ለመላ ኢትዮጵያውያን መጽናናትን እንመኛለን። እንደ አዲስ አበባ ፈጣሪ እንግዲህ በገነት ህይወቱን ያቆያት ነው የምለው። ዛሬ እንግዲህ አሜሪካ ያልተጠበቀ ነገር አድርጋለች። ትላንትና የዩሴድ ቺፍ የነበረችው ሳማንታ ፓወር ቲፒኤልኤፍ ከአማራ ክልልና ከአፋር ክልል እንዲወጣ አሳስባ ነበረ። ዛሬ ደግሞ በኤርትራ ኢታማዦር ሹም ጀነራል ፊሊጶስ ወልደ ዮሐንስ ላይ ያልተጠበቀ ማዕቀብ ጥላለች። ትላንትና እንደዛ ስትል የነበረችው ሴትዮ ዛሬ ደግሞ ይህንን ጀነራል ማዕቀብ ጥላለች። ማዕቀቡ ምንድን ነው? ኢታማዦር ሹም ፊሊጶስ ወደ አሜሪካ እንዳይገባ፣ ንብረትም አሜሪካ ሀገር ካለው ሙሉ በሙሉ እንዲወረስ፣ ወይ ደግሞ ከእሱ ጋር የተያያዘ ግብይት ወይ ደግሞ ትራንዛክሽንም ካለ ይህ ነገር እንዲቆም፣ ፍሪዝ እንዲደረግ፣ በስሙ እርዳታ እንዳይሰበሰብ፣ እንዲሁም የተለያዩ ከእሱ ጋር ግንኙነት ያላቸው ሰዎች ምንም አይነት አሜሪካ ውስጥ ንግድም ሆነ ተያያዥ የሆኑ ነገሮች ማድረግ እንደማይችሉ አሳውቃለች ማለት ነው። ስለዚህ ትላንት የነበረው ሴትዮዋ ወደ ቀልቧ ተመልሳለች የሚለው ነገር ፍጹም የተሳሳተ እንደሆነ በዚህ ማየት እንችላለን። ብዙዎች እንግዲህ ይህንን ነገር ሲተነትኑት ነበረ። ምንድን ያሉት ብዙ ኢትዮጵያውያን በጉዳዩ ላይ እውቀት ያላቸው ጄኔራል ፊሊጶስ የኤርትራው ጄኔራል ፊሊጶስ ላይ የተደረገው ይህ ማዕቀብ ለኢትዮጵያ በእጅ አዙር ያው የማስጠንቀቂያ እንደሆነና የጊዜ ጉዳይ ነው እንጂ የኢትዮጵያ ጄኔራሎች ላይ እንደዚሁም ጠቅላይ ሚኒስትሩ ላይ ኢትዮጵያም ላይ ማዕቀብ የመጣላቸው ጉዳይ የጊዜ ጉዳይ ነው እንጂ እንደተዘጋጁበት እንደ ማስጠንቀቂያ ያው እንዲና አድርገናል እናንተም ላይ ይሄ ነገር አይቀርም የሚል መልእክት ያለው ነው በማለት የተለያዩ ኢትዮጵያውያን በጉዳዩ ላይ እውቀት ያላቸው በትዊተርም ሆነ በፌስቡክ ሲገልጹ ነበረ። በጣም ግራ የሚያጋባ ጊዜ ላይ ደርሰናል። ህወሓት እንግዲህ ሰሞኑን በሰፊው ከማጥቃት ወደ መከላከል ተገልብጦ ብዙ የያዛቸው ቦታዎችን እየለቀቀ ይገኛል። በዛም ምክንያት እንግዲህ አሜሪካኖች የሰላም ጥሪ እያቀረቡ ነው። የተኩስ አቁም እንዲቆም ጥሪ እያቀረቡ ነው። ያው እንደሚታወቀው እንግዲህ በእጅ አዙር ጠቅላይ ሚኒስትሩን እንደዚሁም ኢትዮጵያን ለማፈራረስ የሚጠቀሙበት ኃይል ነው። እንደገባቸው እንግዲህ ኢትዮጵያ በጣም በሚያስደነግጥ ሁኔታ እየመለመለች ነው። አዳዲስ ወታደር በጣም ለቁጥር የሚታክት ወታደር እየተመለመለ ይገኛል። እንደዚሁም የኢትዮጵያ ጦር ኢትዮጵያዊ በጋራ ተነስቶ ህወሓት ከያዛቸው ቦታዎች ላይ እያስለቀቀው እንደሆነና በምንም ታምር 4 ኪሎ ሊደርስ እንደማይችል ሲረዱ አሁን ወደ መታረቁ እንግባ፣ ሰላም መስፈን አለበት ብለው መጥተዋል። እንግዲህ ይህንን የሚያደርጉበት ዋነኛው ምክንያት እንደኔ እንደተረዳሁት ያው ህወሓት ትግራይ ጋር ተመልሶ ገብቶ አየር ስቦ
የተለያዩ መሳሪያዎች እንደገና ሰብስቡ ብር ሰብስቡ ውጊያው እንደገና እንዲያካሂድ ጊዜ እንዲሰጠው ነው ይህንን ሀሳብ የሚያቀርቡት። ለማንኛውም የኢትዮጵያ መንግስት በዚህ ዙሪያ ላይ እምቢተኝነቱን ገልጿል። ምን ለኢትዮጵያዊ ማለት ይችላል? ኢትዮጵያን የሚወድ አካል በጠቅላላ ይሄ ነገር አይሆንም፣ አማራ ክልል የገባው አፋር ክልል የገባው ከዛ ሳይወጣ ሙሉ በሙሉ መደምሰስ አለበት ብሎ እየሰራ ይገኛል። በጣም ብዙ ድሎች እየተመዘገቡ ይገኛሉ። በዚህ ምክንያት ዋት ያፈገፈገ ይገኛል። ያው እንዳያችሁት በሶሻል ሚዲያ በጣም ብዙ ሆስፒታሎች የሰው ንብረት እየዘረፈ ነው የሚገኘው። ዛሬ ግን ከወጡት በጣም አሳዛኝ ምስሎች መካከል ከብት እየነዱ ይሄዱና መከላከያም ሆነ የአማራ ፋኖ ሲደርስባቸው ይዘው ማምለጥ እንደማይችሉ ሲያውቁ እንዲህ በዚህ መልኩ እየገደሉ እየጣሏቸው በየመንገዱ ይዳሉና እንግዲህ ይሄ በጣም የሚያሳዝን ነው። ጥላችን ከአብይ መንግስት ጋር ነው፣ እኛ ከእናንተ ጋር ምንም አይነት ጥል የለንም የሚሉት እነ ደብረ ጽዮን፣ የእነሱ ጦሮች ግን ይህን የምስኪን ገበሬ ከብት በዚህ መልኩ እየፈጁት የሚበሉትን በልተው የማይችሉትን እንደዚህ እየገደሉ በየቦታው እየሄዱ ይገኛሉ። በጣም ብዙ ሆስፒታሎች እንደዚሁም ትምህርት ቤቶች ሆቴሎችን አውድመዋል። በቢሊየንስ የሚቆጠር ውድመት ነው የደረሰው። እንግዲህ መንግስት በዚህ ዙሪያ ላይ አማራ ክልል እርዳታ እንደሚያደርግና ህብረተሰቡን እንደሚያቋቁም ተናግሯል። እንደዚሁም በጣም በከፍተኛ ወን እንግዲህ ህወሓትን ከያዘው መሬት ከአማራም ሆነ ከአፋር በሰፊው እየተገፋ እንዲለቅ እየተደረገ ይገኛል። በጣም በቅርብ ጊዜ ውስጥ ሙሉ አማራ ሙሉ አፋር ነጻ ይወጣል። ኢትዮጵያም እንደተለመደው ታሸንፋለች፣ ጠላቶቿንም አንገት ታስደፋለች። ኢትዮጵያ ከዚህ በኋላ በካርድ እንጂ በጠመንጃ ስልጣን እንደማትያዝ እንደማይቻል ሙሉ ህብረተሰቡ እያረጋገጠ ይገኛል፣ እያረጋገጠም ይቀጥላል። ድል ለኢትዮጵያ እላለሁኝ። አዲስ አውቶችን እንግዲህ ሼር፣ ሰብስክራይብ፣ ላይክ በማድረግ እኛ ቤተሰብ የሆኑ ለመሐመድ ሳላ ቤተሰቦች መጽናናትን እመኛለሁ። ድል ለኢትዮጵያ። ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ።